ባለፈው ሳምንት አንድ ግለሰብ በተሽከርካሪ አደጋ በደረሰበት ከፍተኛ ጉዳት ወደ ሆስፒታላቸው መምጣቱን የሚናገሩት የአሶሳ ሆስፒታል ስራ አስኪያጅ አቶ ከማለዲን አሊፋ ጉዳዩ ከአቅማቸው በላይ በመሆኑ ለተሻለ ሕክምና ሰኞ ዕለት ወደ አዲስ አበባ መላካቸውን ገልጸዋል። ታማሚውን ጨምሮ ስድስት የሚደርሱ ሰዎች በአምቡላንስ ወደ አዲስ አበባ እያቀኑ ባሉበት ሰዓት በሰኞ ዕለት በግምቢ ወረዳ አባሴና በተባለ ጫካ ውስጥ መታገታቸውን ጠቁመዋል። ታግቶ ከነበሩት መካከል አሽከርካሪውና አንድ የሕክምና ባለሙያ ወደ ቤተሰባቸው መቀላቀላቸውንና ሌሎች ደግሞ እስካሁን አለመገኘታቸውን አመልክተዋል። ታግቶ ከቀሩት አንዱ ጉዳት የደረሰበት ግለሰብ ሲሆን እንደዚህ አይነት ጥቃት በአምቡላንስና ለህክምና በሚንቀሳቀሱ ሰዎች ላይ ደርሶ እንደማያውቅም አክለዋል። ሌሎች የቀሩት አጋቾችን ለማስለቀቅ የጸጥታ ኃይሎች ጥረት እያደረጉ ይገኛሉም ብለዋል። በዚህኛው ሳምንት ሰኞ በ8/06/2013 ዓ.ም ከሆስፒታላችን የባጃጅ አደጋ የደረሰበት አንድ ተጎጂ ሪፈር ይዘው እየሄዱ ነበር ወደ አዲስ አበባ ማለት ይዘው እየሄዱ እያሉ እንግዲህ ከቀኑ 6 ሰዓት አካባቢ ነበር ሰኞ ዕለት የወጡ ከዚህ ይዘው እየሄዱ እያሉ አባሴና የሚባል አለ። ግንቢን አለፍ ካልክ በኋላ በጣም አስቸጋሪ በጣም መጥፎ ቦታ ነው። ሲጀመር ሽፍቶችም የተለያዩ ጥቃት ተሳፋሪዎች ላይ ጥቃት የሚያደርሱ የተለያዩ ሰዎች እዛ ቦታ ላይ ብዙም ጊዜ እንደ ምሽግ አድርጎ ነው የሚጠቀሙበት። ምክንያቱም መኪና በጣም በስፒድ መሄድ አይችልም። እነዛ እንግዲህ የእኛ ባለሙያ በዚህኛ አምቡላንስ ወደ 2 ሰዓት አካባቢ ነው ከምሽቱ ማለት ነው እዛ ቦታ ላይ የደረሱ። ከዛ በኋላ እንግዲህ ማንነታቸው ባልታወቁ ግለሰቦች ነው ግራና ቀኝ 10 ሆነው መሳሪያ ሙሉ አላቸው አቁሙ፣ አስቸኳይ በቃ ፊት ለፊታቸው ደቅ ነው አቁሙ፣ መኪና አቁም አሉ። ከዛ በኋላ ሹፌሩ ወዲያው መብራት አጠፋ። ከዛ በኋላ በአስቸኳይ ውረድ፣ ተፈተሽ፣ ምናምን አሉ። ከዛ በኋላ ወዲያው ይሄ ጉዳይ እንደተከሰተ 3 ግሩፕ ሆኖ ተከፋፍለው አንዱ ግሩፕ ሹፌሩን ይዞ በሌላ አቅጣጫ ሄዱ። አንዱ ግሩፕ ጤና ባለሙያውን ይዞ ወጡ። አንድ ግሩፕ ደግሞ የተጎዳውን ሰውዬና 3 ሰዎች አሉ አስታማሚዎች ማለት ነው ቤተሰብ። ስለዚህ በ3 የተለያዩ ግሩፖች ተከፋፍሏቸው ወዲያው ጣካ ገብቶ ሹፌርና ባለሙያው ተገኝተዋል። እንግዲህ ቤተሰቦቻቸው ጋር ተገናኝተዋል። ሪፈር የተደረገው ህመምተኛና 3 ቤተሰብ የደረሱበት ሁኔታ አይታወቅም። የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን ኮሚሽነር አብዱላዚም መሐመድ በበኩላቸው ባለፈው ሰኞ ማታ 2 ሰዓት አካባቢ ሰዎች ስለመታገታቸውና አምቡላንስ ስለመቃጠሉ ማረጋገጣቸውን ለዲደብሊው ተናግረዋል። ሽፍቶች አምቡላንስ በማስቆም ሰዎችን በመሰወር አምቡላንሱ ማቃጠላቸውን ከአካባቢው የጸጥታ አካላት መረጃ እንደደረሳቸውና የታገቱትን ለማስለቀቅ ጥረት እያደረጉ ቢሆንም እስካሁን ያሉበትን ለማግኘት አልተቻለም ብለዋል። እና እየሄዱ ያለ አስሏቸው አሁን የት እንደገባ አይታወቅም። አምቡላንስ ግን መቃጠሉ ተረጋግጧል። አምቡላንስ እኮ አይነካም፣ ለማንም አገልግሎት ይሰጣል። ኢቭን ጠላት ራሱ ውጊያ ላይ ቆስሎ እንትን ካለ አንስቶ እኮ ለሕክምና ይወስዳል። ስለዚህ በዚህ ደረጃ ግን አላዩትም። ሰኞ ዕለት ከታገቱት መካከል ወደ ቤተሰባቸው የተቀላቀሉት 2ቱም የአሶሳ ሆስፒታል ሰራተኞች ሲሆኑ አንዱ ባለፈው ረቡዕ፣ ሌላው ደግሞ ታሞ በነጆ ሆስፒታል የሕክምና እርዳታ ከተደረገለት በኋላ በትናንትናው ዕለት ወደ ቤተሰቡ መመለሱን ከሆስፒታሉ ያገኘነው መረጃ ያመለክታል። ለዲደብሊው ዘገባ ነገሰ ደሳለኝ ከአሶሳ።